በአሁኑ ወቅት የዓለማችን የጤና ስጋት የሆነው ኮሮና ከ14 ሚሊዮን በላይ የሚሆኑ ሰዎችን ሲይዝ ከ6000 በላይ የሚሆኑትን ደግሞ ለህልፈት ዳርጓል ምንም አይነት መድኃኒት ያልተገኘለት ኮቪድ-19 ኮሮና ቫይረስ ዋነኛ መከላከያው ለቫይረሱ ከሚያጋልጡ ተግባራት መጠንቀቅ መሆኑን የጤና ባለሙያዎች ይናገራሉ በሀገራችን ቫይረሱ በመጋቢት 4 2012 ከቡርክና ፋሶ ከመጣ ጃፓናዊ ለመጀመሪያ ጊዜ ተከሰተ አንድ ብሎ የጀመረው የቫይረሱ ስርጭትም በአሁኑ ሰዓት በስፋት እየተስፋፋ ነው ያኔ ቫይረሱ ሲከሰት በቫይረሱ ተይዟል ተብለው ከተጠረጠሩ ግለሰቦች በሚወሰድ ናሙናም በደቡብ አፍሪካ ሲደረግ የነበረው የላብራቶሪ ምርመራም በኢትዮጵያ መመርመር ከጀመረ ሰነባብቷል በአሁን ጊዜም በቀን በአማካኝ ከ ሺህ በላይ የሚሆኑ የላብራቶሪ ምርመራዎች ይደረጋሉ በአንድ ቀን በሚደረግ የላብራቶሪ ምርመራም አምስትና ስድስት ግለሰቦች በቫይረሱ መያዛቸው ሲሰማ የነበረው ጥንቃቄ በአሁኑ ወቅት ቁጥሩ እየጨመረ ሲመጣ ግን ከመጠንቀቅ ይልቅ መዘናጋቶች እየታዩ መሆኑን ብዙዎች እየተናገሩ ነው ቫይረሱ በኢትዮጵያ ከተከሰተ ጀምሮ በወራቶች ስንሰማቸ የነበሩም በቫይረሱ የተያዙ ሰዎች ቁጥር በአሁኑ ሰዓት በአራት ቀን ብቻ መሰማት ጀምረዋል ከሐምሌ 9 እስከ ሐምሌ 12 በተደረገው 28538 የላቦራቶሪ ምርመራም 1732 ሰዎች በቫይረሱ መያዛቸው ተሰምቷል 22 የሚሆኑት ደግሞ ለልፈት ተዳርገዋል ከነዚህ ቀናቶች ውስጥ ደግሞ ሐምሌ 12 የተመዘገበው ቁጥር ከፍተኛውን ይይዛል በዕለቱ በተደረገ 7334 የላቦራቶሪ ምርመራም 704 ሰዎች በቫይረሱ ተይዘዋል ይህ የሚያመለክተው ቫይረሱ ምን ያህል እየተንሰራፋ መምጣቱን ነው እስካሁን በሀገሪቱ 331266 የላብራቶሪ ምርመራ የተደረገ ሲሆን 1207 ሰዎች ደግሞ በቫይረሱ ተይዘዋል 5137ቱ ያገገሙ ሲሆን 170ዎቹ ደግሞ ለህልፈት ተዳርገዋል እናም የኮሮና ቫይረስ ስርጭቱ ከጊዜ ወደ ጊዜ እየተስፋፋ መምጣቱም የሚያመላክቱ ብዙ ነገሮች አሉ ከሐምሌ 9 እስከ ሐምሌ 12 2012 የተገለጸው የአራት ቀናት ሪፖርቶችም የዚህ ማሳያ ነው እናም ሁሉም ኢትዮጵያውያን ከጤና ባለሙያዎች የሚተላለፉ መመሪያዎችንና ምክሮችን በመስማት እንዲሁም በመተግበር ራሱን ቤተሰቡንና ብሎም ሀገሩን ከዚህ አስከፊ ስጋት ሊታደግ ይገባል